ሰላም የተከበራችሁ የሳሚ ቲዩብ ተከታታዮች፣ በዚህ በእናንተው የዩቲዩብ ቻናል ላይ የሚከተሉትን ፕሮግራሞች የምናስተላልፍ ይሆናል። ግጥሞች፣ ትረካዎች፣ ሰሞነኛ ዜናዎች፣ የቴክኖሎጂ ወሬዎች፣ ታሪካዊ ቦታዎችና ሌሎችንም ፕሮግራሞች የምናስተላልፍ ይሆናል። ስለሆነም የዚህ ቻናል ቤተሰብ በመሆን እነዚህንና ሌሎች ፕሮግራሞችን መከታተል ይችላሉ። ለዛሬው ይህንን ይዘን መጥተናል። አብራችሁ ቆዩ። ኢትዮጵያ ጥንታዊ ከሚባሉ ሀገሮች አንዷ ስትሆን 5000 ዓመት ያላነሰ ታሪክም አላት። በእነዚህ ዘመናት ቀደምት አባቶቻችን ሰርተውት ትተውልን ካለፉ ስራዎች መካከል የአክሱም ሐውልት፣ የላሊበላ ቤተ መቅደስ ሕንፃዎች፣ የጎንደር ቤተ መንግስቶች ለምስክርነት የሚጠቀሱ ናቸው። ባለፉት በእነዚህ ዘመናት ሀገራችን የእርስ በርስ ጦርነት፣ ከውጭ በመጡ ወራሪዎች ብዙ ቅርሶቿ ወድመዋል፣ የሰዎችም ሕይወት ጠፍቷል። ከእነዚህ ፈተና በኋላ በ18ኛውና 19ኛው ምዕት ዓመት ሀገራችን ዘመነ መሳፍንት በሚባል ጊዜ ውስጥም ገባች። ያ ወቅትም ደግሞ አውሮፓውያን አፍሪካን እንደ ቅርጫ ስጋ ለመከፋፈል ወስነው ዘመቻቸውን የጀመሩበትም ወቅት ነበረ። በዚያ ወቅት ይህች ዘመነ መሳፍንት ስርዓት አገዛዝ ኃይሏ የተዳከመችው ሀገር መልሶ አንድ ለማድረግ የቋራው አንበሳ ካሳ ኃይሉ፣ በኋላም ዳግማዊ አጼ ቴዎድሮስ ተብለው ተነሱ። አጼ ቴዎድሮስ በእነዚህ በዘመነ መሳፍንት ላይ በህዝመት ድል አድርገዋል። ሀገራችን ኢትዮጵያ ተመልሳ እንደገና እንደቀድሞው አንድ እንድትሆን መንገዱን ከፈቱ። ባደረጉት ዘመቻ አንድ ቀን ድል ሆነው የማያውቁት ንጉሠ ነገሥት ከአውሮፓም ጋር በተፈጠረው ችግር የእንግሊዝ ጦር እስረኞቹን ለማስፈታት በዘመተባቸው ጊዜ እጃቸውን ለወራሪ ጦር መስጠት እንደ ውርደት ቆጥረው መግደል አፋፍ ላይ ሽጉጣቸውን ጠጥተው የክብር ሞት ጽዋን ተቀዳጅተዋል። ይሁን እንጂ አጼ ቴዎድሮስ ከሞቱ በኋላ የተነሱት ነገሥታት እሳቸው የጀመሩትን ዓላማ በመከተል ኢትዮጵያ ተመልሳ እንድትሆንም አድርገዋል። ከአጼ ቴዎድሮስ ቀጥለው የነገሱት አጼ ዮሐንስ አራተኛ ሲሆኑ እሳቸው ዘመን የሸዋ ንጉሥ ምኒልክና የጎጃም ንጉሥ ተክለ ሃይማኖት ግዛቶቻቸውን እንደያዙ የአጼ ዮሐንስን የበላይነት አሜን ብለው ተቀብለው እውቅና ሰጥተዋል። ይሁን እንጂ በየበኩላቸው በቀጥታ ከውጭ መንግስታት ጋር ቀጥታ ግንኙነት ያደረጉ እንደነበረም የታሪክ መዛግብት ያስረዳሉ። አውሮፓውያን የአፍሪካን ምድር እንደ ቅርጫ ስጋ በሚቀራመጡበት ወቅት ጣሊያን በበኩሏ ባህረ ነጋሽ በተባለውና እርሱ ግን በኋላ ኤርትራ የሚባል ስም በሰጧት የቀይ ባህር ጠረፍ ላይ እግሯን ተክላ ነበርም። እንደ ልቧ ለመስፋፋት ግን አጼ ዮሐንስ እንቅፋት ስለሆነባት የወሰደችው አማራጭ ከሌሎች ነገስታቶች ጋር ወይንም ንጉስ ሚኒሊክና ንጉስ ተክለ ሃይማኖት ጋር ጥሩ የወዳጅነት ግንኙነት መፍጠር ነበረ። ይህም የጣሊያን ወደፊት አጼ ዮሐንስ ላይ ልትዘምት እንዲተባበሯት ለማድረግ በማሰብም ነበረ ዋናው ሀሳቢ ሆኖ ሳለ፣ ነገር ግን በአሰብ ወደብ ስለሚገኙ እቃዎች ቀረጥና በሸዋ ስለሚኖሩ ጣሊያናት ሁኔታ ለመነጋገር ፔትሮ አንቶሊ መልእክተኛ ሆኖ ወደ ንጉስ ሚኒሊክ በ21ኛው ሜይ 1883 ዓ.ም በመምጣቱ ውል ተፈራረመ። ንጉስ ሚኒሊክ ወደፊት በአጼ ዮሐንስ ላይ ለመዝመት እንዲያስችላቸው የጦር መሳሪያ እንዲገዙ ተስማሙ። ጣሊያኖች በእውነት ንጉስ ሚኒሊክ በአጼ ዮሐንስ ላይ ይዘምታሉ ብለው ስላመነው ተጨማሪ ጦር መሳሪያ በመስጠት እንዲሁም ብዙ ብድር በመፍቀድ የንጉስ ሚኒሊክ ጦር ይበልጥ እንዲጠናከርም አደረጉ። እንግሊዞች በስምምነታቸው መሰረት ምጽዋ ኢትዮጵያን በማስረከብ ፋንታ ለኢጣሊያ ያስጠታቸውን ንጉስ ሚኒሊክ እንዲያውቁም አደረጉ። ንጉስ ሚኒሊክ አንቶሊ በአስቸኳይ ጠርተው ሁኔታውን እንዲያስረዳቸው ሲጠይቁት የሰጣቸው መልስ ስላላረካቸው ከዛን ጊዜ ጀምሮ በጣሊያኖች ላይም ጥርጣሬ ያደረባቸው
ለዛሬው ይህንን ይዘን ቀረብን። በሚቀጥለው ክፍል ደግሞ ከዚህ የሚቀጥለውን ይዘንላችሁ እንመጣለን። እስከዛው በያላችሁበት ጤናና ሰላም ተመኘንላችሁ። ሳሚ ነኝ። ሰላም ይሁን።